ሸገር ካፌ ሸገር ካፌ ሸገር ካፌ እናስተለን አድማጮቻችን በሸገር ካፌ የዛሬው ውይይታችን በተከታታይ ሳምንታት ስለ ብሔራዊ ማንነት የተደረጉ ውይይቶች ተከታይ ነው። ትምርትና የብሔራዊ ማንነትን ግንባታ ስራ ይመለከታል የዛሬው ውይይት። የሀገራችንን ዘመናዊ ትምርት ስርዓትን ከዚህ ቀደም በኢትዮጵያ የዘመና ታሪክ ተከታታይ ውይይቶች እንዲሁም በብርሃንና ሰላም ምሁራን ላይ በተደረጉ ውይይቶች ካለፍ ቀደም የተነሳ ቢሆንም በዛሬው ውይይት ይበልጥ አጽንኦት ሰጥተን ልንወያይበት በሸገር ካፌ ሁለት እንግዶች ጋብዘናል። ዶክተር ኤልሳቤጥ ወልደ ጊዮርጊስ ከአዲስ አበባ ዩኒቨርሲቲ መምህርና ተመራማሪ፣ ዶክተር ሽመልስ ቦንሳ ኒውዮርክ ስቶኒ ብሩክ ዩኒቨርሲቲ መምህርና ተመራማሪ ናቸው። ሁለታችሁም ስለመጣችሁ በጣም አመሰግናለሁ። እናመሰግናለን። ኢትዮጵያ ጥናትና ምርምር ተቋም እንኳን ይያለው ብዙ የተጫፈው በፈረንጆቹ ነው። ኢትዮጵያ ጥናት እነኚህ ፈረንጆች ደግሞ በአብዛኛው ኢትዮጵያን ከአፍሪካ ጋር ያረጋጋትም ከአውሮፓ ጋር ያረጋጋትም እንደው አንጠልጥሏት ከመካከለኛው ምስራቅ ጋር የተጃመደች አርገው ነው። ይሄ ጀረኝነት ነው። በአጠቃላይ ይሄ ጀረኝነት እንኳን የሚመለከት ክሪቲካሊ የሚመለከት ምሁር የለንም። ይሄ ራሱ በጣም የማንነት ጥያቄ ነው። አንዱ አፋላሽ በተለይ በ60ዎቹ ላይ ፈተና ይገጥመዋል። ያ እኛን ወደ ምስራቅ የሚወስደን መንፈስ አይደለም ወይም ደግሞ አስተሳሰብ የኦሪየንታሊስት የሚባለው ፈረንጆችም እሱ ነው የሚያበረታቱት። የሚጽፉት እነ ኡለንዶርፍ እናንተ ሴሜቲክ ናቸው። እናንተ ቅርበታችሁ ከአይሁድ ከአረቡ እንደገና ደግሞ ከአውሮፓው ግን ኢትዮጵያዊ ምሁር ለምሳሌ ዘመናዊ ትምህርት ቅርታ አድርግልኝ ታሪክ ተመራማሪዎች እንበል ለምሳሌ በዘመናዊ ትምህርት የታነጹ ታሪክ ተባራባሪዎች የኛን ሀገር ደብተራ ሳይሆን የሚገልጹት ኡለንዶርፍንና ዮብ ሉዶልፍን በቃ ሳይቴሽኑ በአጠቃላይ እነሱ ላይ የሞላ ነው። አሻፋሪ ነው። አሻፋሪ ጉዳይ ነው። አንድ ታሪክ ተመራማሪ ፈረንጅን ሲጠቅስ በየጊዜው አሻፋሪ ነገር ነው። ይሄ ማንነት ጥያቄ ላይ እንደገና ይመጣል ማለት ነው። ታሪክ ራሱ ይጠየቃል አይደለም? ባለቤትነቱ ይጠየቃል አይደለም? አይ ትክክል ነው። ምንም እኮ የሚካድ ነገር አይደለም። እንግዲህ አጀማመሩ የፈጠረው ችግሮች አሉ። በፈረንጆቹ ላይ ጥገኛ ሆነ የጀመረ የትምህርት ስርዓት ያመጣውም ነገር አለ። እንደገና ደግሞ አውሮፓውያኖች እንግዲህ የእኛን ታሪክ በሚጽፉበት ጊዜ እኛን እንዴት አድርገው ነው ፕሬዘንት ያደርጉን ያቀርቡ ለዓለም በእንዴት መንገድ ነው ያዩን? እኛ እንግዲህ ምንድን ነው እንግዲህ ብዙ ጊዜ ተሰርቷል። ኢትዮጵያኖች ወይ ጥቁር አይደሉም እንደ ጥቁርም እኮ አይደሉም እንደገና ደግሞ እንደ ነጩም አይደሉም። በሁለቱም አል ሰስፔንድድ የሆነ ህዝብ አድርገው ነው የሚያቀርቡት። እንደ ጥቁሩን ኮምፕሊትሊ እንዳይነቁን የሆኑ ስልጣኔዎች ነው ያሉ በየቦታው ላሊበላ ነው ያሉን። እንደ ነጩም እንዳያቀርቡን የራሳቸውም ዘረኝነት አለ። ከኛ እኩል አይደላቸው ነው የሚሉት። እና በዛ መንገድ የፈጠሩት ነገር አለ። እና በተለይ እናንት ወደ ቅድም ወደ መካከለኛ ምስራቅ ያልሽው ነገር አለ። እና ያ መንፈስ ስር ሰዷል እዚህ ሀገር። እና በኋላ ነው እንዳውም በተማሪዎች እንቅስቃሴ ጊዜ ነው እኛ እንዳውም አፍሪካዊ ነን የአፍሪካ ተማሪ ይመጣል ኮሎኒያሊዝም ይፈርሳል። በዛን ጊዜ እንግዲህ የነበረው ምሁር የኢትዮጵያ ምሁራን የታሪክ ሙያ ብቻ ሳይሆን በሌሎችም እኮ ምሁሮች ላይ የሌሎችንም እኮ ካየን እንደዛ እኮ ነው የሚነሳው የሚመሰረተው። አዎ ይጠቅስ የነበረው ምዕራባውያን ነው። በእርግጥ መጽሐፎቹ እኮ የኢትዮጵያ መጽሐፎች ብዙዎቹ አንዳንዶቹ በጽሑፍ የነበረው አይደለም። ለምሳሌ ሉዶልፍ የሚባለው ሰው እውቀቱን ከኢትዮጵያዊ እኮ ሰው ነው የወሰደው። ኤግዛክት ይፍን ያመጣሁት ለምንድን ነው ሽኔ ክሮኒክል ሻሉን። እኛ ደግሞ የጽሑፍ ታሪክ ረዥም የጽሑፍ ታሪክ አለን አይደለም? ክሮኒክል ሻሉን ገድሎች አሉ፣ ብዙ ነገሮች አሉ በአማርኛ በግዕዝ የተጻፉ አይደለም? እነሱን አይደለም የምንመለከተው፣ ቢኮዝ እነሱን እንደ ታሪክ አንመለከታቸው። ግን በያው መጠን ደግሞ ሌሎች እንደየ ክሮኒክል የሚመስሉ የትራቨለርስ ዶክመንት እነ ጄምስ ብሩስ እና የመሻሸሉት የጫፉትን እነሱን ነው ሪፈር የምናደርገው ታሪክ ስንመራመር። የእኛን የስነ ጽሑፍ ታሪክና የቆየ ታሪክን አዋድቀን እሱ ላይ አይደለም የምናተኩረው። ይሄ ራሱ የዘመናዊ ትምህርት ያመጣው ጠንቅ ይመስለኛል። ትሬኒንጉ ራሱ አሰለጣጠኑ ነው እንግዲህ አንደኛው እሱ ነው። በእርግጥ በኢትዮጵያውያኖች የተጻፉ ማቴሪያሎችን የስራዎችን የመመርመር ስራ አለ። በተለይ እንደምታጠኘው ለምሳሌ ፕሮፌሰር ታደሰ ታምራት የማዕከለኛው ክፍለ ዘመን ያጠኑትና በየትኛውም ሶርስ ሊጠቀሙ አይችሉም ከኢትዮጵያ ውጭ በአብዛኛው። ምክንያቱም ፈረኝ በዛ ሰዓት ስለኛ የሚጽፈው ነገር ወይ የለም ወይ ትንሽ ነው። ስለዚህ በአብዛኛው ክሮኒክል ነው እና በዛ ላይ ተመስርተው ግን ክሮኒክል ስንጠቀም
ከም ራስ ሆነ ህግጋት መኖር አለበት ምክንያቱም ግነቶች ምንዎች አሉ። ግን በጊዜው የነበረው ሪያሊቲ አንጸባርቃል። ስለዚህ አለ እንደ ዘመኑ ነው። ታኛ ፍለ ዘመን ላይ መተሰሪ ከሆነ የኢትዮጵያ ደብዳቤቻን ብራና ሰላም እንደምንጠቀመው ወይ 19ኛ ፍለ ዘመን ስንጽፊ ደብዳቤዎች ንግሱ ያጽ ምንሊክ ያጽ ዮሐንስ ያጽ ቴዎድሮስ እና ሌሎችም መጠቀማችን አይቀርም። ግን አሁን ካንቺ ጋር የምስማማው ነገር ምንድነው? በአብዛኛው የመራቡን ማቴሪያል ስራ ነው የተቀበልነው መሰረታለን። በዛ ላይ ተመስርተን ለመጻፍን ሞክራለን። አለሱ በሁሉንም የሚያጠቃልል ግን አይደለም። እንዳልኩሽ በመናጠናው ፔሪድ ይወሰናል። ከሰው ሰው ሊያያል እንደ ስልጣናችንም አለ። እንደገና ደግሞ እንትኑም አለ ኢዲዮሎጂም አለ። እሺ ታሪክ እንትን ላይ ትንሽ ወረድኩኝ። ግን ለማንኛውም የዘመናዊ ትምህርት ያመጣቸው ፕሮብለሞች አሉ። በታሪክ ብቻ አይደለም በሁሉም አርክቴክቸር ብዙ ጓደኞች አሉ። አርክቴክቸር እና ኢትዮጵያ አርክቴክቸር አለ። ኢትዮጵያ አክሱምን ላሊበላ መጥቀስ የጥንታይ ነው። እንግዲህ ብዙ ሰዎች በአውሮፓኖች በጫካው ውስጥ ወይ ምንድነው የሚባዋሽስ በሚኖርበት ዘመን ህንጻ ሰርቶ የነበረ ማህበረሰብ ነው እና የራስ የሆነ ባህሪያት ያሉት አርክቴክቸር ፈጥሮና በዛ ላይ ተመስርተና ኢትዮጵያ አርክቴክቸር አሁን አለን ወይ ወይስ ከዱባይ ነው የምንቀዳው ከአሜሪካ ከአውሮፓ ነው የምንቀዳው ምን አይነት ትምህርት ነው የምንማረው? ኢትዮጵያዊ አርክቴክቸራል ትራዲሽን የሚያስተምር ኮርስ ዲዛይን አርገናል ምናልባት ይኖር ይሆናል። ሙዚቃ ብንወስድ እስከ ቅርብ ጊዜ ድረስ እኮ በገን የኢትዮጵያ የሙዚቃ መሳሪያዎች አይማሩም ነበር አሉ ልጆች። ሲማሩ ፒያኖ ኦርጋን ጊታር ነው እንጂ ማሲንቆ ሲባል አይደለም ወይ አይቻልም እንባል ነበር ያን ያንድ ተማሪና የራሳችንን እኮ ምንቀው ብዙ ጊዜ እነሱ አስገድደው ነው ማለት ነው። ራሳችን አንቶኒዮ ግራምሺ የሚለው ምንድነው ተገዢዎች በመገዛታቸው ሁሉ ይተባበራሉ ራሳቸው ጀሞኒ ባይ ኮንሰንት እና እኛም ራሳችን በዝምታ ተቀበልነው ብዙ ነገር አንዳንዱ ቢ ምን ይሰራል ከዋሽንግተን ይሰራል ማሲንቆ ምን ይሰራል ሁሉ ነበርና ያ ያም ነገር አለና እኛም እጃችንና መስማማ እንደ ወጣትነት ዘመንም ምን ላይ እናተኩር እንደነበር የታወቀ ነው። ሁሉ በ60ዎቹ የነበረው መመሰጥ በጣም ከፍተኛ ነበር። ዋናው ነገር ግን ያው ቅድም አመተዋል አንተ የደርግ ግዜ ከመግባታችን በፊት ዋናው ነገር የጅመና ታሪክ በደንብ አለመጤኑ ይመስለኛል። እና ይሄን የጅመና ታሪክ ደግሞ የካፒታል ታሪክ እንደመሆኑ መጠን ካፒታሊስት ሞደርኒቲ የሚሉት ማለት ነው። እኛን ካፒታሊስት ያልሆነውን አገሮች ወይ ልንጥር ይያለን አገሮች መቼም ማን ሆነውን ግን በዚህ አይነት ስትራክቸር ማለት ምን አደረገን የሚሉት ጥያቄዎች የሚያስተናግድ የትምህርት ገበታ በሱ አልተዋቀረም ነው። ስለዚህ አሁን የደርጉ ጋር እንምጣና ማጂየን እንግዲህ እናንተ ናችሁ ለታችሁ የደርጋቢዎት ግዜ ተማሪዎች የነበራችሁ የደርጋቢዎትና የትምህርት ገበታ ምንድን ነበር የሚለው ውስጥ ብንገባ እንግዲህ አነሳሱ ከተማሪዎች ንቅናቄ በኋላ የነበረው ትኩረት የሀገሪቱ ወጣት ፖለቲከኞች ትኩረታቸው በማርክሲዝም ሌኒኒዝም ላይ ስለነበረ የደርግ ወታደራዊ መንግስትም ያንን ተቀብሎ የትምህርት ስርዓቱም ላይ እሱ ነው የሚታየው። እንኳን በትምህርት ቤት ይቅርና በየመስሪያ ቤቶች ውስጥ የውይይት ክበብ ውስጥ የሚደረገው ስልጠና ሳይንቲፊክ ሶሻሊዝምን ማጥናት የማርክሲዝም ሌኒኒዝም ጽሁፎችን ማጥናት ነበረ እና በትምህርት ስርዓቱም ውስጥ ያኔ ይታየ ነበረው። ፍልስፍናው ሌላውም ትምህርት እንደዚሁ የዛን ጊዜ ነው እንግዲህ ትልቅ ለውጥ ደግሞ የሚታየው አይደለም ማለት ነው። ይሄ ምንድነው ይዘነው የመጣነው ትሬንዱ አልተቀየረም ማለት ነው። ማለት ወደ አሜሪካ ወደ አውሮፓ የነበረው ወደ ራሻ ወደ ቻይና ይሄዳል እንደገና ደግሞ ተመልሰን ወደ ምራቡን ዞራለ እና ያቺ ትሬንድ ሰንሰለት አልተቋረጠችም። ሁሉንም የሚያመሳስላቸው ነገር ምንድነው በውጭ ላይ ጥገኝነቱ ነው ማለት ነው። ቀደም እንዳልሽው ማዛ የማርክሲስ ሌኒስ ፍልስፍና የሁሉ ነገር ገዢ ሐሳብ ነበር በአግሪቷ ውስጥና ከዛ ገዢ ሐሳብ ጋር የሚቀራን ማንኛውም ሐሳብ አይፈቀድም። ሰዎች ለምሳሌ እምነት ቦታ መሄድ አይችልም። እምነት እንግዲህ የሚይዘው እምነትን ብቻ አይደለም፣ ብዙ ኖሌጅ አለ፣ ትርድ ባህል ታሪክ አለበት በእያንዳንዱ እምነት ላይ እና አትሂዱ አይቻልም ክልክል ነው እየተባለ ሰዎች ማድረግ እንደ ለብዙ ሺህ እንግዲህ ለብዙ መቶ ዓመታት ሲደረግ የነበረው ነገር እንዲቋረጥ ነው የተደረገው። አዲስ ይሄ ምንድነው ሶሻሊስት ማህበረሰብ መፍጠር የሚባል ሶሻሊስት ሰው መፍጠር የሚል ነበር ሐሳቡ የትምህርት ስርዓቱ እና የዘመኑ ኢዲዮሎጂ ፍልስፍና እና ያ ሶሻሊስት ሰው የሚባለው የተቋረጠ ነው ከባህሉ መቋረጥ አለበት። ቅድም ባለፈው ጊዜ ስንጠቅስ የነበረው የራፕቸር የሚባል ድልድይ መስበር ያስፈልጋል። ከድሮ ከታሪኩ ከባህሉ ተቋርጦ
እስረኛ ስለሆነ ነው ማለት ነው። እሱም ደስረኛ ነው ማለት ነው። ፕሪዝነር ነው ተቋርጦ በአዲስ ሐሳብ ላይ የማርክሲስ ሌኒኒስት ሐሳብ ዓለም አቀፋዊ ሆኖ የሚገነባ ሰው ነበር የሚታሰበው። በመንፈስም በአካልም በመንፈስም እንደዛ አይነት ህብረተሰብ ነበርና እሱ ወንድምነትና አህትነቱ ከሌላ ኢትዮጵያ አካባቢ ሳይሆን ከኬንያ ወንድም ይሄ ዓለም አቀፋዊ ወዛደራዊ ዓለም አቀፋዊነት የሚለው ሐሳብ አለና እሱን የሚያካሄድ ስርዓት ነው ያለን። በሌላ በኩል ደግሞ በተወሰነ ደረጃ በራሱ መንገድ የቀረጸው ታሪክም አለ። አሁን ታሪክ ማስተማር፣ ባህል ማስተማር፣ የተለያዩ የሀገሪቷ ብሔረሰቦች ቋንቋ ወደ ትምህርት ስርዓት እንዲገባ የማድረግም ስራ ሰርቷል እና ሁለት የተለያዩ ነገሮችን ያደርግ ነበረ። ስቲል ግን ምንድነው ቅድም ያልኩትን ለመድገም የጥገኝነት መንፈሱ አለ ማለት ነው። ሐሳቦችን ከሌሎቹ የመዋስ እንደራስ ማድረግ በእኛ ኪሳራ ማለት ነው። በእኛ ሐሳቦች፣ በእኛ ባህሎች፣ በእኛ ታሪኮች ኪሳራ ማለት ነው። የተመሰረተ ስርዓት ነው የሚሆነው። የትምህርት ስርዓቱ የብሔር ብሔረሰቦች ኢንስቲትዩት የሚባል ነበር። ብዙ ጥናቶች አሉ። ቅድም ሽመልስ እንዳልከው የመሰረተ ትምህርት እንኳን የሚሰጥበት ቋንቋ በተለያየ ቋንቋ ይሰጥ ነበር። በትግርኛ ይሰጣል፣ በኦሮምኛ ይሰጣል። በተለያዩ አካባቢዎች እንደዛ አይነት ጅማሮች ነበሩ። ነገር ግን እንደተባለው የተለመዱ ነገሮች እንደ ሃይማኖት እና እንዲህ የመሳሰሉት ነገሮች ከፍተኛ ጥቃት ይደርስባቸዋል። በሌላ በኩል ደግሞ ይሄ መጨረሻ ላይ የእርስ በርስ ጦርነቱ እየከፋ በሚመጣበት ጊዜ ደግሞ አንድ ኢትዮጵያ አንድ የሚለው ነገር ደግሞ እየገነነ ይመጣል። አደጋ ላይ ሲሆን ደግሞ ወደዛ ተመልሶ የመምጣት ነገር ይታያል። ጦርነቱ ምኑ እየከፋ በሚሄድበት ጊዜ እንጂ እርግጥ ብዙ የሚያስቁ ነገሮች ነበሩ። የፓርቲው ከፍተኛ ባለስልጣኖች እንግዲህ የተለመደ አይደለ በተለያየ የክርስትና ሃይማኖት ክርስትና ማስነሳት ማስጠመቅ የተለመደ ነውና ራሳቸው መገኘት ስለማይፈልጉ ወኪል ሁሉ ይሄዱ ነበር። እንደዛ ልጆቻቸው እንደዛ ይነሳሉ እነሱ በሌሉበት። ኦኬ ያ ወይ ተደብቆ ይመጡ ነበር የሚባለው ልብሳቸው አንጣው ቤተክርስቲያን አብሮ ሰነጣ ግን ያማራጭም ኩማታት ነው። እነሱም ሁለቱ ተው ማለት አይቻለም። ይሄ የኖረበት ያደገበት ባህል ነውና እምነትም ነው። የደርጉ ግዜ ለየት የሚያደርገው የሚመስለኝ እኔ በዚያ ጊዜ ደግሞ ያንድን ማርክስ ሌኒኒስት መርህን የሚከራከር የሚተች በዚያ ያለ ግሩፕ በዚያ ያለ የተሸባጠረ ግሩፖች ነበሩ። በደንብ ተተችቷል። እና ይሄ በየኛው ሳይድ እንደዚህ ነው፣ በየኛው ሳይድ እንደዚህ ነው፣ ለኛ ሀገር ይሄኛው ያዋጣም ለኛ ይሄ ፓርላማ ይሁን ትልቁ ፍጭታቸው የነበረው በተወሰኑ የማርክሲስት ኢንተርፕሬቴሽን ወይ የማርክሲስት ትርጉማዎች ነው። ስለዚህ ያ መርህ በደንብ ተተችቷል። ለየት የሚያደርገው ከአሁኑ ጊዜ ይመስለኛል። እርግጥ የራሳችንን አልወሰድንም እዛም ውስጥ ቢሆን ግን የወሰድነውን መርህን ምሁሩ በደንብ ተችቶታል ብያለሁ በስልሻዎቹ። እና ወደ አሁኑ ስንመለስ ለምሳሌ ሲጀመርም ኤፍሲዬ የማርክሲዝም ሌኒኒዝም ጥናት እኮ ነው የሚጀምረው። በጥናት ነው የሚጀምረው። ፍልስፍናውን በደንብ አድርጎ ገባንም አልገባንም በማጥናት ነው የሚጀምረው። በዘመኑ እኮ የነበረው ወጣት ይሄ ትልልቅ መጽሐፍ ይዞ መሄድ እንደ ፋሽን አለለውም፣ ግን እንደ የዘመን ወጣት ጥሪው ነበር፣ መገለጫው ባህሪው ነበር። እና እነኝን ትልልቅ ዳጎስ ያሉ በጣም ውስብስብ የሆኑ ሀሳቦችን የያዙ መጽሐፎች ማንበብ ትልቅ ነገር ነበር። አሁን እኮ ጋዜጣ ለማንበብ ሁሉ ፈተና አለ ለብዙ ሰዎች፣ ወይም ያነበብከውን ንገረኝ ነው የሚልሽ በአሁኑ ሰዓት። እና ትክክል ነው፣ ያ ዘመን የስልሳዎች ኔሽን እና የናሽናሊዝም ጥያቄ በተለይ በጣም ተተችቷል። አሁንም መፍታት የምንሞክረው ያን ያመጣውንትንና እንትኑ የመተንተን ስራ ከስራ ተሰርቷል። ችግሩ ምንድን ነው? ያ የመተንተን ስራ የተሰራበት መንገድ ቲዮሪ የታየበት መነጽር በምን መነጽር ነው የታየው? በእኛ ኢትዮጵያዊ መነጽር ነው? በእኛ ባህል ላይ ታሪክ ላይ ተመስርቶ በተሰራ መመርመሪያ መሳሪያ ነው የመረመር ነው ወይስ ከሌሎች በተዋስ ነው ኢዲዮሎጂ ማርክሲስት ሌኒኒስት ኢዲዮሎጂ መነጽር አይተን ከዛ የተለየ ታሪክና ባህል ላለው ሀገር መፍትሄ ነው የፈጠር ነው? እና አንዳንድ ጊዜ መፍትሄዎቹ ሁሉ ከእኛ ባህል ጋር ሊሄድ ብለው አንዳንድ ጊዜ ችግር ፈጥረውብናል አይደለም እንጂ የመተንተን ስራ ብቻ ሳይሆን ላመኑት ነገር የመቆም መስዋዕትነትን የመክፈል እስከ ሞት ድረስ የተከፈለበት ትልቅ ስራ የሰራ ነው። እና አሁንም በኋላ እናንተ ሁለታችሁ ታጠቃልሉታላችሁ የሶስቱን የማንነት ጥያቄ እንዴት ነበር የታየው በሚለው። ግን አሁን ምንድን ነው እኔ የሚመስለኝ የኔሽንና የናሽናሊዝም ጥያቄ ከዚያ መነጨ። አሁንም ለመፍታት የምንፈልገው የማንነት ጥያቄ ከማርክሲስት ሌኒኒስት አመለካከት መጥቶ አሁን ለመፍታት የምንሞክረው ከዚያ የመጣውን
ውጥንቅጥ ይመስለኛል። እና እንግዲህ ከዚያ በኋላ 1991 ኢህአዴግ ከመጣ በኋላ ትምህርት ሰፊ ቦታ ተሰጥቶታል ሊባል ይችላል። እንደው ትንሽ ስታቲስቲክስ ለመስጠት በ2004 ለምሳሌ ከ36 ፈረንጆች 36405 ተማሪዎች ዩኒቨርሲቲዎች ሲቀበሉ በ2016 185972 ተማሪዎች ዩኒቨርሲቲ ገብተዋል። ወደ 1997 በአውሮፓ አቆጣጠር 12 ነበሩ ዩኒቨርሲቲዎች። ዛሬ ወደ 33 ዩኒቨርሲቲዎች አለን። እየጨመረ ነው። ገና የሚከፈቱ አሉ። ይሄ እንግዲህ በዚህ ስታቲስቲክስ ውስጥ ተከስተነጋሽ ነው ብዙ የጻፈው። እንግዲህ ተከስተነጋሽ ግን ሰከንደሪና ፕራይመሪ ኤጁኬሽን ላይ ነው የጻፈው፣ ግን ዩኒቨርሲቲዎችንም ተመልክቷል። እና ምን ይላል? የትምህርት ጥራትም አብሮ ወድቋል ይላል። የትምህርት ጥራት መውደቅ ትርጉም ግን ይላል ተከስተነጋሽ፣ እንደ ተርጓሚው ጥራትን እንደሚተረጉመው ማለት ነው ይለያያል ይላል። ከዚህ መንግስት ትምህርት ተስፋፍቷል፣ የትምህርት ጥራት ጥሩ ነው፣ በጣም ፐርፌክት ነው ባይባልም ጥሩ ነው ነው የሚለው። በተከስተነጋሽ አመለካከት ግን ውድቀት ላይ ነው ያለ ነው ነው የሚለው። የተሰጡት ምክንያቶች በርከት ያሉ ቢሆንም ተከስተነጋሽ የሚሰጣቸው ማለት ነው አንዱትና ትልቁ እንግሊዝኛ ቋንቋ፣ እንደ ሚዲየም ኦፍ ኢንስትራክሽን እንግሊዝኛ ቋንቋ ነው አይደለም የምንጠቀመው፣ ቁልቁል መውረዱ አስተማሪውም ተማሪውም እንግሊዝኛ ቋንቋ በጥልቀት አለማወቃቸው ይላል። በዚህ ጊዜ የኖሌጅ ትራንስፈር ወይም እውቀት የሚተላለፍበት የእውቀት ሽግግርም በዛው መጠን ወርዷል ይላል። ይሄ ብዙዎቻችን ዩኒቨርሲቲ ውስጥ የምናስተምር ሰዎች የምናውቀው ሲሆን ከሱ ጋር እስማማለሁ። እንደ ምሳሌ ቲሲሶችን ፒኤችዲም ሆነ ማስተርስ ቲሲሶችን መመልከት ይቻላል፣ በቀላሉ ኦንላይን ገብቶ መመልከት ይቻላል። እና ይሄ ለምንድን ነው የመጣ ይላል? ከሰከንደሪ ኤጁኬሽን ይሄ ድክመት ይችላል እና ያው ይቀጥላል ዩኒቨርሲቲ ሲገባ። እና የሱ ሬኮሜንዴሽን ምንድን ነው? ወይ የሚያገባባን ቋንቋ እንደ ሚዲየም ኦፍ ኢንስትራክሽን አማርኛም ሆነ ሌላ። ይሄ ችግር እየቀጠለ ከሄደ ትምህርት ደረጃ እየወደቀ እየወደቀ ነው የሚመጣው ይላል። ሌላው እንደ ተከስተነጋሽ አይነት ምሁራን መሳይ ከበደም ይጋራዋል፣ ከሪኩለሙ አሁንም ከበፊቱ ብዙ አልተሻሻለም እና ከግሎባል ንቅናቄዎች ጋር ወይም ከግሎባል አስተሳሰቦች ጋር የማይዛመድ ተንጠልጥሎ የቀረ ነው ይላል። ይህም አሳሳቢ ሁኔታ ላይ የትምህርት ዘርፉን እንደጣለው ይናገራሉ። ይህንን ግን ስንናገር የሶሻል ሳይንስና የሂውማኒቲስ ክህሎቶች ላይ መሆኑን ማረጋገጥ ወዳሉ ሊብራል አርት ስላልከው ሽመልስ፣ እንግዲህ ከነኚህ ክህሎቶች ደግሞ አሁን ለምንነጋገረው ለኔሽንና ናሽናሊዝም ወይም ብሔራዊ ማንነት ጥያቄዎች ቁልፍ የሆኑ ክህሎቶች መሆናቸውን ማረጋገጥ ወዳለሁ። ስለ ሀገር ስናወራ ሀገር ምንድናት ብለን መጠየቅ አለብን አይደለም? ስለ ማንነት ስናወራ ባህል ምንድን ነው ብለን መጠየቅ አለብን። ስለ ናሽናሊዝም ስናወራ ማንነት ምንድን ነው ብለን መጠየቅ አለብን። እንግዲህ እነኚህም በደንብ መተርጎም ካልቻልን ሀገርን አደጋ ላይ መጣል ማለት ነው። እና አሁን ቅድም ያልነው ልማት ድልድይና መንገድ ቴክኖሎጂካል ኢንፍራስትራክቸር ምንላቸው ማለት ነው ብቻቸውን ማንነት አይገነቡም፣ ሀገርን አይገልጹም። እና ባህል የህዝብ ተመክሮ ነው ማንነትን ሀገርን የሚገልጸው። ስለዚህ እነኚህ ክህሎቶችን ካላጠናከርን የትምህርት ገበታው ትርጉም የለውም ነው የኔ አመለካከት። የእነኚህን ክህሎቶች ከሪኩለሞች ነው በደንቡ ካላዋቀርናቸው ትርጉም የላቸውም። ሌላው ምሁራኑ ችግር ነው ደግሞ የሚሉት የፖለቲካና የኢዲዮሎጂ ለውጥ በመጣ ቁጥር የትምህርት ገበታውም አብሮ መታወኩ መቀየሩ ነው። እንደው ቀደም ብለን በተነጋገርንባቸው መሰረት የብሔራዊ ማንነት ግንባታ በሶስቱም መንግስታት ውስጥ የተለያየ የትምህርት አሰጣጥ ስርዓት ተከትለዋል እና እስቲ መጀመሪያ እነሱን እናንሳቸውና ከዛ በላይ ሌሎች አገሮችም እንደኛው እኛ ባሳለፍናቸው ችግሮች ውስጥ ያለፉ ይመስለኛል እና እሱንም ምሳሌም ካለ እሱንም እያነሳን ብናየው ጥሩ ይመስለኛል። እሺ መልስ በአፄ ኃይለ ሥላሴ ጊዜ የነበረውን የማንነት ትንሽ ተነጋግረንበታል። ተሸራረፈ የተሸራረፈ መጣ ነው ተነጋግረንበታል። በተለይ እንግዲህ የሀገር ግንባታ ስራ አይደለም የሀገር ግንባታ የማንነት ግንባታ ስራ የሚያበቃ ያለቀለ ስራ አይደለም፣ ምን ጊዜ የሚቀጥል ነው። ስለዚህ በአንድ ስርዓት ገንብቶት አጨርሻለሁ ያበቃል ከአሁን በኋላ አዲስ ነገር የለም የሚለው አይደለም። ስለዚህ የሚቀጥል ስራ ነው። እንግዲህ በዛ መነጽር ነው እንግዲህ የሶስቱንም ስርዓት ለማየት የምሞክረው እና እያንዳንዱ ሶስቱ ስርዓቶች የራሳቸው መንገድ ተከትለዋል። በዛ መንገድ የተሻለች ኢትዮጵያን እንፈጥራለን የሚል አሳብ ይዘው መሰለኝ የተነሱት እና በቀዳማዊ ኃይለ ሥላሴ ጊዜ ለምሳሌ በቀዳማዊ ኃይለ ሥላሴ መንግስት ልክ እንደ ደርጉም ከደርግም በኋላ እንዳለ አሁን በኢህአዴግ እንደሚመራው መንግስት የተለያየ ዲማንድ
ጥያቄዎች የነበሩባቸው ናቸው። ከሀገር ውስጥም ከውጭና በዓለም ላይ የሚኖር መንግስት ነው። የዓለም ፓርት አካል የሆነ መንግስት ነው። እንደገና ደግሞ በሀገር ውስጥም የራሱ የሆኑ የተለያዩ ጥያቄዎችን ማስተናገድ የነበረበት መንግስት ነው እና እንዴት ነው እነኝን ነገሮች ለማስተናገድ የሞከረው ነው ያ መንግስት እና ብዙ ጊዜ እንደ ችግርም ተማሪዎቹ ለምሳሌ የስልሳዎቹ ተማሪዎች ያነሱት መንግስት ራሱን ወይም ኢትዮጵያ የንጉሰ ነገስታዊ መንግስት ይችን ሀገር ለመፍጠር የሄደበት መንገድ ሊበታትናት ሁሉ ወደሚችል አደጋ ያደርሳታል። በተለይ ደግሞ ይሄ በእምነትን ክርስትናን የአማርኛ ቋንቋን የሰለሞን ስርወ መንግስትን መሰረት አድርጎ የተገነባ ስርዓት ነው። ያ ለጸሎተ ስላሴም የወረሱት ነው። በኋላ እሳቸው ሪፋይን አድርገው አሳምረው እንደገና ጠንክረው የመሰረቱት ነውና ያ ስርዓት በእነኚህ አንጓዎች ላይ ሲዋቀር ሌሎችንም ብዙ የሚተዋቸው ነገሮች አሉና ለሲኛ ያሳለንበት ወይ የሚል ጥያቄ ይፈጥራሉ። ሌላው ስለዚህ አገራዊ ራስ የሆነ ብዙ ጥያቄ የነበረበት አዲስ ነገር አለ። በሁሉም የዓለም ሀገሮች ያለ ነው። ሌላው ዓለምንስ እንዴት ነው ያስተናገደው? ከአፍሪካ ጋር የነበረው ህብረት እንደ አፍሪካዊን ቆጥር ነበር? ምንድነው የኢትዮጵያ ማንነት ካልቸራል አይደንቲቲ እና ኢትዮጵያ ራስዋ እንዴት ነበር የምታየው? በአፍሪካ ውስጥ በዓለም ውስጥና ብዙ ጊዜ የመነጠል ነው ራስዋን ንጥላ ወይም ደግሞ ከሌላ ዓለም አፍሪካ ሀገር እኮ ህብረትም ብዙም ግንኙነት ሳይኖራት ነበር። በ1950ዎቹ ነው እንግዲህ ኢትዮጵያ ወደ አፍሪካ መምጣት የጀመረችው። ከምዕራቡ ዓለም ጋር የነበራት ከሶሻሊስት ዓለም ጋር የነበራት እነኚህ ሁሉ ዲማንድስ ነበሩና አጼ ኃይለ ሥላሴ በውጭው ዓለም ለማቻቻል ምክንያቱም እሱም አሜሪካም ሄዳሉ ሶቪየት ህብረትም ሄዳሉ። ሶቪየት ህብረት ሄደው የአሰብን ማጣሪያ ያስሩ በሶቪየት ህብረት እርዳታ ነው። ሌላ በኩል ደግሞ ለሌሎቹ ለዩኒቨርሲቲው ትምህርት ለወታደራዊ ስልጠና ለወታደራዊ ቃግዢዎች ወደ አሜሪካ ሄዱ ነበርና ያንን ኔጎሼት ለማድረግ ለማቻቻል የሚደረግ የውጭ ፖሊሲ ሲቀርጹ በአገሩስ ደግሞ አንድን የተከተሉት ኢዲኦሎጂ ሌላውን ያስወጣ ስለነበረ የተፈጠረው ማህበረሰብ የብሔራ የማንነት ጠንካራ ነው ይባላል። ጠንካራ አልነበረ። ኢትዮጵያኖች ብዙ ጊዜ ውጭ ሲሄዱ የሚቀር አልነበረም። እንዳውም ብዙዎቹ ድግሪያቸውን ሁሉ ሳይቀበሉ እንደተመለሱ ነው የሚናገሩኝ። ተልኮላቸው ነው ፖስታና ጠንከር ያለ ሀገር ፍቅር ስሜት የነበረበት ጊዜ ነው። ግን ያ ሀገር ፍቅር ስሜት እንደገና ደግሞ ኮንቴስት ነበረ ማለት ነው የሚልም ጥያቄ የሚነሳበት ዘመን ነበረ። ዥንጉርጉር እና እንዳውም ከተወሰነ ጊዜ በኋላ ይሄ በሄሪቴጅ ላይ በታሪክ ላይ ይገነባ ይዋቀ የነበረው ማንነት በኋላ ወደ ልማት ወደሚል ሁሉ መጥቷል። አሁን በ1960ዎች ውስጥ በፈረንጃ አቆጣጠር አዲስ አበባ ሲገነቡ የነበሩ ግንባታዎች፣ ህንፃዎች፣ ሲቲ ሆል፣ አዘጋጃ ቤቱ የተሰሩት በዚህ በቸርችል መንገድ ላይ የተሰሩት እነኚህ አሁን ልማት የምንለው ሀሳብ አለ አይደል? በዛም ሰዓት የነበረ ሀሳብ ነው። እና ኢትዮጵያን ምዕራባዊ በማድረግ ወይም እንድትለማ በማድረግ ምዕራቡን እንድትመስል በማድረግ ቴንሽኖች፣ ውጥረቶችን በሀገር ውስጥ ያሉትን ውጥረቶች ይቀንሳል፣ ከሌላው ዓለም ጋር እኩል ያደርገናል፣ ልክ እንደናንተ እኛም እየሰለጠንን ነው የሚል ኢሜጅ የመቀበል ሬስፔክታብሊቲ ያለ አይደል? የመከበር የመቀበል ኢሜጅ እንፈጥራለን የሚል ነው። ሶሻሊስቱ ደግሞ ሶሻሊስቱ ከመግባት ይሄ አጼ ኃይለ ሥላሴ ጀመን አሁን ጥሩ ነጥብ ያመጣው ማጃ ሌላ ፕሮግራም ላይ መነጋገር የሚያለብ ይሄ ኮሎኒያል ኮንሸስነስ ወይም አፍሪካ የመገንጠል ህሳቤ ምሁሩ ከአፍሪካ ተገንጥሎ ነበር የተቀመጠው እና ይሄ ትልቅ የማንነት ላይ በእኔ አመለካከት ማንነት ላይ ብዙ ነገር እንዳመጣ ብዙ ጠንቅ እንዳመጣ ይገባኛል። ያ ጄኔሬሽን ነው ደግሞ ያ ትውልድ ነው አሁን ድረስ የቀጠለው ያ ትውልድ ነው መጥቶ አሁን ስልጣን መያዘው እና ያ የማንነት ጥያቄ መጠየቅ ያለበት ይመስለኛል። ከዚህ በፊት ፕሮፌሰር አንድሪያስን ሳነጋግረው ማለት ነው ከዚህ ተማሪው ንቅናቄም ከጀመሩት አንዱ ስለሆነ አንዱ ቻፕተርም ስለሆነ የሚጽፈው አልነበረም አለ። በእርግጥም አልነበረም የጥቁርነት እንትን ግን በያው ልክ ግን ኢትዮጵያ ልዩ እንደነበረች ኢትዮጵያ ታሪክ እንደነበረ የንጉሠ ነገሥቱን ታሪክ ማወደስ ሳይሆን ታሪኩን እንኮራበት ነበር አለ። ስለዚህ ያ እንትን በኋላ ኮንፊውዥን የሆነ ይመስለኛል። ግን ይሄ ቁልፍ ነገር ነው እንደው ለማወቅ በኋላ ያ ጄኔሬሽን ያ ትውልድ ምን ሆነ ለሚለው መንደርደሪያ ሀሳብ ይሆናል ብዬ ገምታለሁ። በተለይ ደግሞ በኢትዮጵያ አንድነት ላይ ነጻ አውጪ ከነበሩት ድርጅቶች የበለጠ እነኚህ ህብረ ብሔር ፓርቲ ነን የሚሉት ደግሞ በዚህ ላይ የተለየ እንትን ነበራቸው። በኢትዮጵያ ታሪክ ላይ የተለየ ምልከታ ነበራቸው ከንጉሱ ስርዓት ውጪ። ልክ ነው። ይሄ አንድ ሌላ ሰፊ ፕሮግራም ያስፈልገዋል። በጣም አስፈላጊ ነው እኮ ያ ትውልድ ነው በቃ የኢትዮጵያን ታሪክ መሰረታዊ ለውጥ ያመጣበት ትውልድ ምንድን ነበር ማንነት ላይ የሚለው ጥያቄው ሰፋ ያለ ፕሮግራም ያስፈልገዋል። ለማንኛውም ወደ አብዮቱ እንመለስ። በዛሽ ላይ ትንሽ ነጥብ ለምን ከሌላው አፍሪካ እንግዲህ አሁን ብዙ ጊዜ ጥያቄው ምንድን ነው የኢትዮጵያን ጥናት ለምሳሌ
ስለ ኢትዮጵያ የሚደረገው ጥናት ከሌላው አፍሪካ ሀገር ከሚደረገው ጥናት ጋር የማገናኘት ስራ መስራት አለበት ይባላል። ፕሮፌሰር ባህሩም ብሎታል ህብረት የለንም የነሱን በምን ደረጃ ያጠኑ ምን እንደሚያጠኑ ብዙም ነገር አናቀም እነሱ የኮሎኒያል እንትን ውስጥ ያለፉ ናቸው እና እኛ ምን አገባን ምን ያመሳስለናል እንላለን ግን ደግሞ አንዳንዴ በእነሱ ልክ ወይም ከነሱ በባሰ ከቅኝ ግዛት ውጪ ያለን ሰዎች እንደ ቅኝ ግዛት ሆነናል የቅድም ያለ የባህር ወረራ ምንለው ማለት ነው ያንን እንዴ በማለታችን ምንድነው የሆነው ልንጠይቅ የሚገባቸውን ጥያቄዎች ሁሉ መጠየቅ አልቻለም የማንነት ጥያቄ ለምሳሌ ይሄ የምራብ የባህር ወረራ የሚለውን ጥያቄ የኮሎኒያል ሜንታሊቲ ወይም በቅኝ ግዛት የተያዘ ሜንታሊቲ የሚፈጥረው ስሜት የበታችነት ስሜት እንደኛ ወሳኝ የሆኑ ጥያቄዎች ናቸው እና ልንጠይቅ አልቻለም ምክንያቱም እኛ የለንበትም ስላለ በጣም ወደ አብዮቱ እንመለስና የአብዮቱ ጊዜ ደግሞ የማንነት ጥያቄ እንዴት ነበር ማጃማን ተምጂ ስለነበራችሁ በደንብ መጠን ይመኖር ብቻ ይበቃል ብለሽ ነው ኤልሲ ተቀስተቀስ እኮ አርገ ነው ስለ ሶሻሊስት ማንነት በጎሳ ላይ ወይም በዚህ ብሔር ብሔረሰብ በምንለው ሀሳብ ላይ ሳይሆን በተለይ መደብን ሴንትራል ያደረገ አንጓው ማጠንጠኛ ያደረገ ያም መደብ እንደውም ዓለም አቀፋዊ ባህሪ ይዞ ዓለም አቀፋዊ ወዛድርነት የምንለው አለ ያንን ባህሪ ይዞ የተዋቀረ በሶሻሊዝም ወይም ማርክስ ሌኒን ፍልስፍና ላይ የተዋቀረ ማንነት ለመገንባት ነበር የአዲስ ኢትዮጵያዊ ማንነት እና ያ ደግሞ ማንነት ይሄ አሁን በሀገር ውስጥ ያሉትን ችግሮች ይፈታል የሚል ሀሳብ አለ ልክ ሌሎች አፍሪካ ሀገሮች ሲያስቡት እንደነበረ የብሔረሰብ ጥያቄዎችን የብሔር የሃይማኖት ጥያቄዎችን የጀንደር የሴት ጥያቄ የወንድ የወጣት ጥያቄ የሴክሹዋል ማይኖሪቲስ ጥያቄ የሁሉም ማህበረሰብ ጥያቄዎች አሉ እና እነዚህ ጥያቄዎች በዚህ ሀሳብ ይፈታሉ ነው ምክንያቱም ሁሉም አሁን ተጠሪነቱ ለዛ ፍልስፍና ነው በዚህ ፍልስፍና ውስጥ ሁሉም ነገር መመለስ ይችላል ስለዚህ በተወሰነ ደረጃ መብት ይሰጣል ለምሳሌ ቅድም በቋንቋ ማስተማር በተወሰነ ደረጃ ባህልን ማንጸባረቅ መቻል እነኚህ የተፈቀዱ ነገሮች ናቸው ግን እነኛ ነገሮች የተፈቀዱት ምንድነው ዋናውን መሰረት ማንነት በማርክስ ሌኒንስ የተገነባው ማንነት እስካላናጉ ድረስ ነበር እንዲያር ናሽናል ዲሞክራቲክ ሬቮሉሽን ነው ዲሞክራቲክ ሬቮሉሽን ያለው ሶቪየት ህብረት በእንግዲህ እነኛ የሄዱበት መንገድ እኛ ጋር ሊመጣ አይችልም ምክንያቱም የነበርንበት የርግ ደረጃ ይለያል ስለዚህ ሶቪየት ህብረት መንገድ ተከትለን ወደ ሶሻሊዝም ወደ ኮሙኒዝም ከመሄድ ስለማንችል በቻይና መንገድ አቋራጭ መንገድ በገጠር አድርገን ወደ ከተማ መምጣት ወደዛ መምጣት እንችላለን ወደ ሶሻሊዝም መሄድ እንችላለን ገበሬውን ነጫ እያወጣን መሬት እያደላደልን የሚለን ሀሳብ ነው ግን ጥሩ ምሳሌ የሚሆነው ለማንነት ጥያቄ ከኃይለ ሥላሴ ወደ አብዮት የአፈወርቅ ተክሌ ምስል ናት በቪዥዋል አርት ከመጣን ማደር ኢትዮጵያ እናት ኢትዮጵያ የምትለዋ ሽልክ ከያለችዋ አብዮቱ በጣም ሽተቸው ነደሻለኝ ራመቶ ምናምን ጭፈዋል በዛ ጊዜ ማደር ኢትዮጵያ ወዳው ትቀየራለች ሌላ አብዮታዊ እናት ኢትዮጵያ ሆና ትመጣለች ጋሻነ ጦርት ይዛል አይ በቃ አብያም በኮሚኒስት አርማ ታጅባ የጀግኖች አምባ ነበር የተሰቀለው በዛ ጊዜ አሁን እንኳን የጀግኖች ተሸፍኗል ማግኘት የማይቻል የገብረ ክርስቶስ እና የአፈወርቅ ክርክርም አለ የትኛዋናት እርግጥ የአንዳንዱ ሰዓሊ በራሱ ምናምን የሚፈጥረው ኢትዮጵያ አለ እና የገብረ ክርስቶስ ኢትዮጵያ ያችናት የአፈወርቅ ደግሞ ያችናት ሁለቱም ስተት እኮ ነው ማለት አይደለም ምናብ ነው እሱ ያየበት መነጽር አዎ ምናቡ ነው ምናቡ የአፈወርቅ ተክሌ ምናብ በዮሐንስ ኢትዮጵያ አልወከለም ነበር እኮ ክርክሩ ግን አንድ ሰዓሊ የግድ የሚስለው እኮ የራሱ ምናብ ነው ብዙ ጊዜ የሚያንጸባርቀው አዎ ያ ምናብ ግን ስተት ነው ማለት ስቴሪዮታይፕ ነው ነው ሴትን እንደምትቀርጫት እኮ ነው ያ ሴት ስቴሪዮታይፕ እንደዚህ ጎስቆል ያለችው ኢትዮጵያ ያለ ለማለት ረሃብተኛ ችግረኛ ኢትዮጵያዊ እሱም ራሱ ሌላ ራሱ ነው ይችላል ስቴሪዮታይፕ ነውና ምናልባት ረሃብተኛ ችግረኛ ሳይሆን እኔ በሽወለለም የተመለከ ሽልክክ ያለችው አብቻ አይደለችም ኢትዮጵያ አይደለችም አዎ ስለዚህ ያ ምናብ ችግር አለበት ማለት ረሃብተኛም ብቻ አይደለችም ይሄ እኮ ነው የማንነት ጥያቄ እንግዲህ ይሄ ነው ይሄ ሁሉ ጭቅጭቅ እንደዚህ አይነት ኦፕን የሆነ ፕላትፎርምና ውይይት የሚያስፈልገው ነው እና የአፈወርቅ ተክሌን ተቻለኝ ራምቶ የተቸበት በዛ ጊዜ ኢትዮጵያ ቻይ ብቻ አይደለችም ኢትዮጵያ ብቻዋን ናት በሚል ሊሆን የሚችለው ምንድነው የነሱ ምናብ የተሳሉ ስዕሎች እንደ ስተት ከመናያቸው በቃ ሁለት ምናቦች አሉ ሁለት የራሳቸው ያዩበት መንገድ አለ ግን ሌሎች አይነት ኢትዮጵያዎችም አሉ ተጸጋይ ማና ኢትዮጵያዊ ብሎ የሚጠይቅበት ነው እንግዲህ ለማንኛውም ወደ አሁኑ ዘመን እንምጣና ማንነትና በልማታዊ ኢትዮጵያ ማንነት ምንድነው
ምንድን ነው ዘመናዊ ትምህርት በትምህርት ስርዓት ውስጥ ስርዓቶች ለማታው ኢትዮጵያ እንዴት ናት? ለማታው ጥናት ብቻ ነው ወይም ይካሄደው? እሱ ላይ ለመምጣት ለምሳሌ በትምህርት ገበታ ላይ ለማታው ጥናት ነው ወይም ይካሄደው? አገሪቷ ያለችበት የልማት ስቴጅ ላይ ስለሆነ የልማት ደረጃ ላይ ስለሆነ አፋጣኝ ልማት እንድረስ በሚባልበት ጊዜ ምን አይነት ጥናት ነው የሚካሄደው? ዩኒቨርሲቲ ውስጥ ቀድም የተናገርነው ነገሮች አሉ። ያለበት ችግር አለ ካነሳሹ እስካሁን እስካለበት ድረስ ምንድን ነው ያልተካተቱት የሚለው ነገር አለ። አሁን ደግሞ ችግሩን ደግሞ በእኔ ትንሽ ጨመረ ደግሞ ያደረገው ይሄ 70% ጥያቄ የሚባለው ማንነት ላይ አለ አይደል? 70% ቴክኖሎጂ ግባ ብለን ያልነው አሁን እንኳን ትንሽ እየተሸረሸረ ይመስለኛል። በጃ ያለ ተማሪም ወደ ሂማኒቲስ እና መሳሰሉት ክህሎቶች እየተቀበሉ ነው። ግን ሀገር ምን እንደሆነ ማወቅ ያለበት ነው አይደለም? ይሄ 70% እያኛው የገባው በባህሉና በማንነቱ መክራት ያለበት ነው። አሜሪካ ለምሳሌ አንደርግራጁዌት ሲትማሪ ሜጀርሽም ለምሳሌ ኢንጂነሪንግ ቢሆን ሌሎች ምቶችጃቸው የሂማኒቲስ እና የሶሻል ሳይንስ ኮርሶች አሉ። መውሰድ ያለብሽ ግድ ነው። ይሄን ዶክተር ተካልኝ ብዩክ የተከራክሩታል ዩኒቨርሲቲ ውስጥና እነኚህ ኮርሶች ግዴታዎች ናቸው። ለእነኚህ ቴክኖሎጂም ለሚወስዱት ልጆች ግዴታዎች ናቸው። ማንነትን ገንቢ ስለሆኑ አገርን ገንቢ ስለሆኑ እና እዚያ ላይ ደግሞ ብንነጋገር ቅድም ካመጣው ነገሮች ጋር ይያያል ማለት ነው ሽመልስ። በጣም እንደውም አሁን ቆም ብሎ ማሰብ ከሚያስፈልገው ነገር አንዱ ይሄ ይሆናል። ምን እየተከናወነ ነው ያለው? ወዴት እየሄድን ነው ያለነው? ምርጥ ስርዓቱ በተከታታይ 3 መንግስታት ውስጥ ይዞ የመጣው ችግሮች ዛሬም መኖራቸው እና እነኚህን ደግሞ ለመፍታት አንዳንድ መፍጠርጠር ማድረግ ያስፈልጋል። የተለያዩ ሀገሮች ባለፈው የሚያነሳናቸው ምሳሌዎች አሉ። ቻይናን ተነስተዋል እና ሁሉም ሀገሮች አንድ ቦታ ላይ ዘመናዊ የሆነውን ምዕራባዊ የሆነውን ዕውቀት የመፈለግ ከፍተኛ መፍጨርጨር ነበር። ሁሉም ሀገሮች ውስጥ መመሰጥም ነበር ቴክኖሎጂውን ሳይንሱን የመውሰድ ነገር። ትተውም ተነጠለው በዛ መንገድ የተጓዙ ሀገሮችም አሉ። ቻይናም እንደዚሁ። ግን ወደ ኋላ የመመለስ ነገር የአገር በቀልን ፍልስፍና ለማንነት መቀረጫ ዋና መሳሪያ የማድረግ ጉዳይም ባለፈው አንስተናልና ይሄ ጥሩ መደምደሚያ ሊሆን ይችላል ብዬ ነው። ትክክል ነው። እንግዲህ ብዙ ውጣ ወረድ ያለው የትምህርት ስርዓት ያሳለፍ ነው ከሌሎች ውጣ ወረዶቻችን በተጨማሪ ማለት ነው። ግን ከሌላው በጣም በከፍተኛ ሁኔታ ትኩረት የሚሰጠው የትምህርት ስርዓቱ ላይ መስለኛል። እንግዲህ ብዙ ጊዜ ከሚነሳው የጥራት ችግር በተጨማሪ ማለት ነው። የጥራት ችግር እንዳለ ነው ማለት ነው። የጥራት ችግር ይሄ የቁጥሩ ብዙ የኢትዮጵያ ወጣቶችን ለመድረስ የሚደረገው ጥረት ትክክል ነው ማለት ብዙ ሰው መቶ ከ80 እስከ 100 ሚሊዮን ሊደርስ የሚችል ሀገር ነው እና ብዙ ዩኒቨርሲቲ ሁሉ የሚያስፈልገው ሀገር ይመስለኛል እና ብዙ ሰው እድሉ ማግኘት አለበት። ግን ትልቁ ጥያቄ ይሄ የጥራቱ ጉዳይ ነው እና እዛ ላይ ካለው ጥያቄ በተጨማሪ አሁን ቅድም ያነሳነው የ70/30 ጉዳይ አለ ነው። የ70/30 ጉዳይ ብዙ ቦታ ላይ እንግዲህ በተለይ በታዳጊው ሀገር እንዳሁን ቅድም እንዳልነው በምዕራቡም ሀገር ሊበራል ኤጁኬሽን የሚባል ትኩረት የማይሰጥበት ሁኔታ ላይ ነው ያለ ነው። ካፒታሊዝም እንደ ግሎባላይዜሽን ይህንን ያመጣው በቃ እና ዓለምን ወደ ፋብሪካ እየቀየረ ነው። እኛም እኮ አሁን ፋብሪካ ለመሆን ነው የተዘጋጀን ያለ ነው። በአንድ በኩል ነው ወደ እኛ ስኪል የሆነ ሰው አለን እኛ ጋር ፋብሪካችን ገቡ እንደ ቻይና ወርክሾፕ የመሆን ሀሳብ ነው ያለን። እና ባለፈው ጊዜ እንዳሁም የሲኤንኤን አፍሪካ ሪፖርት ነው የሚል ፕሮግራም አላቸው እና እዛ ላይ አንድ አሜሪካዊ ስለ ምስራቅ አፍሪካ በተለይ ደግሞ ስለ ኢትዮጵያ ነበር የሚያወራው እና ኢትዮጵያ ልትሆን ምስራቅ አፍሪካ እና በተለይ ደግሞ ኢትዮጵያ በ20 ዓመት ውስጥ ሊደርሱበት የሚችለውን ይተነብይ ነበር። ትልቅ ይሄ ማኑፋክቸሪንግ ከኤዥያ ወደ አፍሪካ ይመጣል አለ እና አንዷ ተቀባይ ኢትዮጵያ ነው የምትሆነው አለ። እንዳውም እና ባንግላዴሽ እና ታይላንድ ካለፉበት በፍጥነት ሊሆን ነው የሚችለው እዚያ አካባቢ ይላል። እና እንግዲህ መንግስት ያንን ታይላንድ እንኳን ተናለች ባንግላዴሽን ሆነ እንዳንቀርም በተለይ ባንግላዴሽ ነው እና የባንግላዴሽን ምሳሌ ሁሉ አስተዋል። እና ለዛ ነው እንግዲህ አሁን የማዘጋጀት ነገር አለ። የትሬኒንግ ምንድነው ኢንዱስትሪያል ፓርክ የሚባለው ነገር አለ። በጣም እየተረሳ ያለው ነገር ይሄ ሊበራል የምንለው ሊበራል አርት እሱ ላይ የተሰጠው ትኩረት ትንሽ መሆኑ አሳሳቢ ነው። እና ይሄ ኦል ራውንድ የሆነ ብዙ ነገሮችን መመልከት የሚችል ትውልድ ነው መፍጠር ያለብን። እና አሁን ግማሽ ሰው እየፈጠርን ያለን በተለይ በእኛ አይነት ሀገር ማልቲ ኤትኒክ የሆነበት ሀገር እንዲህ አይነት የማንነት ጥያቄ በየጊዜው ሚነሳበት ሀገር ይሄ ጥያቄ ሊበራል አርት መካተት አለበት። መመርመር የሚችል እንደዚህ አይነት ጥያቄዎችን መጠየቅ ማንሳት የሚችል እንደውም መንግስት አሁን ብዙ ጊዜ ሲል የምሰማው ሞጋሽ ማህበረሰብ ፈጥረናል ይላል እና በትክክል መሞገት የሚችል ትክክለኛ ጥያቄዎችን ማንሳት የሚችል እንደዚህ አይነት ህብረተሰብ መፍጠር ትልቅ ፈተና ነው እና ወደ አሁን ምንድን ነው የሚያስፈልገው የማስበው ይሄ ቆም ብሎ የማሰብ ቆም አለ አይደል? ምናልባት ለመቆም ምን ይችላል ጊዜ ላይ ኖር ይችላል ባል ይችላል። ግን
አይ ቲንክ አሁን 25 አመት ነው አይደለም እና አይ ቲንክ ቆም ብሎ የመጣንበት መንገድ የታደረሰን ምን አገኘን ምን አጣን እና በዚህ ላይ ተመስርተን ወዴት ነው ልንሄድም እንችለው ብሎ ይሄ ፖለቲካ መሪዎች ብቻ አይደለም የሁሉ ማህበረሰብ ጥያቄ ሊሆን ይገባል በዩኒቨርሲቲዎች ውስጥ ሊጠየቅ የሚገባው ነው በሲቪል ሶሳይቲው ማህበረሰብ ውስጥ ሊጠየቅ የሚገባው አትሊስት 25 አመት ሆኖናል የአንድ ክፍለ ዘመን የኳርተር ሩቡ ነው እና ይሄ መሰረታዊ መስለኛል መሰረታዊ የሆነ እንደ ልክ አንዳንድ ጊዜ እንደ ናሽናል ኢመርጀንሲ ነገር ሁሉ ልታዩ የምትችል ነው ምንድነው በቃ ምንድነው እንዴት ነው ማድረግ ያለብን በጣም ውስብስብ የሆነ ሀገር ነው ያለነው እጅግ ውስብስብ በሆነ አካባቢ ነው የምንኖረው ዓለም ደግሞ በጣም በሚገርም ሁኔታ እየተለዋወጠ ነው ያለው እና እኛም ብቻ ሳይሆን እኛ በዓለም ላይ ያለን ቦታ በአካባቢ ያለን ቦታ ሁሉ ላይ ጥያቄዎች የሚገቡበት ሁኔታ ነው ያለነው እንደ ሀገር የመቀጠል ያለመቀጠል የማደግ ያለማደግ እነኚህ መሰረታዊ የሆኑ ጥያቄዎች ናቸው እና ይሄንን ነገር ማድረግ ያስፈልጋል መድረክ መፍጠር ያስፈልጋል እነኚህን ጥያቄዎች መጠየቅ መጀመር በእነኚህ ጉዳዮች ላይ መወያየት የተሻለ አማራጭ መፍጠር አሁን ባለፈው ጊዜ የቻይናን ስናነሳ የዴን ሻውፒንግ ምንድን ነው ያለው አራት ሺህ ሰዎች ሙራኖችን ሰብስቦ ምንድን የካልቸራል ሬቮሉሽን ምንድን ነው ያደረሰው ማን ነው ኃላፊነቱን የሚወስደው ምንድን ወዴትስ ነው መሄድ ያለበት ከዛ ውይይት በኋላ ኃላፊነቱን ወስዶ ግለሰቦች ሳይሆን ራሱ ስርዓቱ እንደወሰደ አድርጎ አማራጭ ፈጠረ ያ አማራጭ ነው አሁን የቻይና ሚራክል ተአምር ቢባል የዛ ውጤት ነው አሁን ችግሮች አሉት ምናልባት አንድ ጊዜ ደግሞ እንደዚህ ተሰብስቦ ምንድን ያጠፋ ነው መንገድ የቱ ጋ ነው ባቡሩ አንተ መስመሩን ሀዲዱን የሳተ ነው እንደዛ አይነት ጥያቄዎች እኛ መጠየቅ መጀመር አለብን ቢያስባለሁ ምናልባት ከዚህ እንደው ለመደምደሚያም ሳይሆን ብቻ እሱን ማምጣት ፈልጋለሁ ይሄ ቅድም ከሻባሻላሻውም ደግሞ ይሄ ጥናቱ ራሱ ቅድም ካካተትናቸው ችግሮች ጋር የተያያዘ የተገነባ መጥቶ አሁን መጥፎ ሁኔታ ላይ ደርሷል ልማታዊ ጥናት ነው የምለው እኔ እና ዩኒቨርሲቲዎች የሚፈጠሩ ጥናቶች እኛን ቅድም እንዳልከው አሁን ደጋግመን እዚህ ፕሮግራም ላይ እንደተነጋገርነው እኛን ከዓለም ጋር ማያገናኙ ጥናቶች ወይም መፍትሄ የሚሰጡ ጥናቶች አይደሉም የሚካሄዱት እና ለምሳሌ እንደው ባጭሩ የኢትዮጵያ ታሪክ ውስጥ ሴቶች አልተካተቱንም ይችላል አሁን ምንድነው ከ10 አመት በፊት ለምሳሌ ዩኒቨርሲቲው ሴቶች እንደዚህ በኢትዮጵያ ታሪክ ውስጥ አልተካተቱም በሚል ግንዛቤ ተከፈተ ኢንስቲትዩት ኦፍ ጀንደር ስታዲስ ከዛ በኋላ ግን የሚመጡ ጥናቶች ምንድናቸው በውጪ ገንዘብ የሚመጡ በኤንጂኦዎች የሚመጡ በኤንጂኦዎች ድጋፍ የሚመጡ ጥናቶች ናቸው ሬፕ ላይ ዶሜስቲክ አቢዩስ ላይ እነሱም ጥሩ ናቸው ግን አጠቃላይ ደግሞ ከዛ የበለጠ ደግሞ ጥናት ያስፈልጋል ሴቶች ታሪክ ላይ ለምን አልተሳተፉም የሚለው እንደዚህ አይነቱን ጥናት ነው ኤንጂኦና እንትኑ አይደግፈውም ኢንጂኦና ሄ ወርልድ ባንክ ምንም የሚሰጠው አይደግፈውም ስለዚህ እኛም እሱን ተቀብለን እና እንደዚህ አይነት ኢንስቲትዩቶችም ተቋቁመዋል ዩኒቨርሲቲዎች ለምሳሌ ኢንስቲትዩት ኦፍ እንደው ማላቀው ነገር መዝለፍ አልፈልግም ግን እንደሱ ጥናቶቹ ነው ለምሳሌ ኢንስቲትዩት ኦፍ ፒስ ኤንድ ሴኩሪቲ ስታዲስ የሚለው እነኚ ለአፍሪካ እንትን ያሉት ለአፍሪካ የተገነቡ ድርጅቶች ኢንስቲትዩት ሴኩሪቲ ስታዲስ ሳይሆን ውጪ ያለው ብሮኪንግ ኢንስቲትዩት ውድሮ ዊልሰን ኢንስቲትዩት በጣም ትልቅ ሰፋ ያለ ጥናት እነኚህ ግን ኮንፍሊክት ላይ ያተኮረ አለል ሴቶች ዶሜስቲክ አቢዩስ ላይ ያተኮረ እንደዚህ አይነት ጥናቶች ናቸው የሚያካ ከዛ መውጣት አለብን እንራመዳለን ካልን ማንነትን በደንብ እንገነዘባለን ማንነትን በደንብ እንነጋገርበታለን ካልን እነኛ አይደሉም ማንነት የሚፈቱልን የማንነት ጥያቄዎች እኮ እኛ በአለም ውስጥ እንዴት ነው የተቀመጥነው ይሄ ኢንዱስትሪያል ፓርክ ሲመሰረት ቺፕ ሌበር እንዴት ነው እኛ ማንነታችንን አፌክት የሚያደርገው ብለን ስንጠይቀው እነኚህ ነገሮች ካልጠየቅን የማንነት ጥያቄ መቼም ሪዞልቭ አይሆንም አሁን እኮ ያልሽው በእኔ ብዙ መጨመርም አልፈልግም ግን ትልቁ ነጥብ የሞስደው ከዛ የራሳችንን ጥያቄዎች እየጠየቅን ነው ወይ ምንድነው የሚመስለው ጥያቄዎቹ የተሰጡን ይመስላል ፈረንጆቹ የሰጡ ሊሆን ይችላል የልማት አጋር የሚባሉት የሰጡ ሊሆን ይችላል ወይም ደግሞ ፓወርፉል የሆኑ ኃይሎች ጉልበት ያላቸው ኃይል ያላቸው ሰዎች የሰጡ ሊሆን ይችላል ይሄ ነው ተብሎ ሊሆን ይችላል እና ትልቁ ጥያቄና መፍትሄም የሚሆነው ጥያቄው የራሳችንን ጥያቄዎች እየጠየቅን ነው ወይ ጥያቄዎች እኛ ናቸው ወይ መፍትሄው ደግሞ ምንድነው ራሳችን ጥያቄዎቻችን ማወቅ አለብን ምን ጠይቀው ነገር ማወቅ አለብን ጥያቄዎቻችን የኛ ጥያቄዎች መሆናቸው ማረጋገጥ አለብን እኛ ደግሞ ከራሳችን ችግር የሚወጡ ከራሳችን ታሪክ ባህል ካለንበት ህይወት ኤቭሪዴይ ህይወታችን አላል በየቀኑ ከምንኖረው ህይወት የሚወጡ ጥያቄዎች ናቸው መሆን ያለባቸው እንጂ ከሌላ ዓለም መጥተው የሚጫኑ ጥያቄዎች መሆን የለባቸውምና ያንን አሁን ጥያቄዎቻችን ማወቅ አለብን
እነኛን ጥያቄዎች ማወቅ ስንጀምር ነው መፍትሄ መፈለግ የምንጀምረው እንጂ የሌሎችን ጥያቄዎች እየመለስን መኖር የለብንም። እሱ ለማጠቃለል ያህል ኔሽን እንግዲህ ካሁን የተነጋገርነው ኔሽንና ናሽናሊዝም ቅድም እንዳልከው ሽመልክ ኔሽንና የናሽናሊዝምና የኔሽን ጥያቄ አይቋጭ፣ በየጊዜው ይመጣል እና በየጊዜው ሌላ ውይይት የተለያየ ውይይት የሚያስፈልገው ነገር ነው። ይሄ በእኛ ሀገር ብቻ አይደለም፣ በየቦታው አሜሪካ እንኳን አሁን የአሜሪካ ናሽናሊዝም ተቀየረ በትራምፕ። በቃ እንደገና ዲቤትድ መሆን አለበት፣ እንደገና ክርክር ያስፈልጓል፣ እንደገና መድረኮች መግባት ያስፈልጓል። ለምን ብዙ ሰው አያጠቃልልም አሁን የትራምፕ ናሽናሊዝም? እና የእኛም ሀገር ኔሽንና ናሽናሊዝም ወይ ማንነት ጥያቄ በየጊዜው መፈተሽ አለበት ነው፣ በየጊዜው ጥያቄ ላይ ይገባል። ይሄንን ግን ችግራችንን ቅልድ ምናልከው ችግራችንን አውቀን በራሳችን ውስጥ በራሳችን የምናመጣው ሶሉሽን መሆን አለበት። ከፈት ያለ መድረክ መደረግ አለበት፣ መነጋገር አለበት። እንደዚህ አይነት ደግሞ መድረኮች በየጊዜው መከፈት አለባቸው። አይደለሽ? 25 አመት በፊት የነበረውን ችግራችንን የዛሬ 25 አመት በነበረው ለውጥ ፈታ ነው ካልን፣ አሁን ከ25 አመት ወዲህ ደግሞ ያሉትን ችግሮቻችን እንደተባለው ቁጭ ብሎ መነጋገር እና መተቻቸት ያስፈልጋል ነው። ትክክል። አዎ። የዛሬውን በዚሁ እንደምድሙ ወይስ ምጫማ ነገር አለ? እሺ። እኔ ሁለታችሁንም አመሰግናለሁ። አድማጮቻችን ዶክተር ሽመልስ ቦንሳና ዶክተር ኤልሳቤት ወልደ ጊዮርጊስ ከኛ ጋር ነበሩ። እንግዲህ ከሽመልስ ጋር የምናደርገው ውይይት ምናልባት ከባህር ማዶ ሊሆን ይችላል፣ በስካይፕ ሊሆን ይችላል። እስከ ዛሬ ድረስ ከኛ ጋር እዚህ በግንባር ስለነበርክ በጣም እናመሰግናለን ሽመልስ። ሸገር ካፌ፣ ሸገር ካፌ፣ ሸገር ካፌ። I'm not going to do it. I'm not going to do it.